በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክን በከመ አንሐልከ ቅድመ ጥቅመ ለኢያሪኮ በእደ ኢያሱ ገብርከ ወልደ ነዌ ከማሁ አንህል ጥቅመ ኃጢአቴ ወኃጢአተ ኩሉ ሕዝብከ በእደ ዚአየ ገብርከ። ሰላም ወወልድ ወመንፈስ ቅዱስ ወፍቅረ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ወሀብተ ረድኤቱ ለእግዚእነ አምላክ ነው መድኃኒነ ኢየሱስ ክርስቶስ ወትረ እይረሀ ጥምነ ወእምነ ኩልክሙ እስከ ለዓለመ ዓለም። እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ክርያለሶ ኦ አምላክ ኦ አምላክ ኦ አምላክ ኦ ክርስቶስ ኦ ክርስቶስ ኦ ክርስቶስ ያድነነ መዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ ያድነነ መዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ ያድነነ መዓቱ ይሰውረነ በምሕረቱ እንተ ማርያም ወላዲቱ ስመነ አምላክነ ወመድኃኒነ ስመነ አምላክነ ወመድኃኒነ ስመነ አምላክነ ወመድኃኒነ እግዚኦ መሐረነ ክርስቶስ። አምላኬ አምላኬ ስንለው ልጆቼ ወዳጆቼ ይበለን፣ ከመከራ ሥጋ ከመከራ ነፍስ ይጠብቀን። በመላው ዓለም ያለውን ደዌውን በሽታውን ኃጢአቱን በደሉን አሜቱን ተንኮሉን ክፋቱን በምሕረቱ በቸርነቱ ያርቅልን። የሞቱትን ነፍሳቸውን ይማርልን። የታመሙትን ይፈውስልን። ያዘኑትን ያጽናናልን። የታሰሩትን ያስፈታልን። ለሀገራችን ሰላም፣ ለመላው ዓለም ሰላም ምሕረት ያውርድልን። ሁላችንንም በምግባር በሃይማኖት እንዲያጸናን በያለንበት በምሕረቱ በቸርነቱ ይጠብቀን። ሕፃናቱን፣ ወጣቶቹን፣ ሽማግሌዎቹን በያሉበት ይጠብቅልን። ጸሎታቸውን ይስማልን። ምሕረት ያውርድልን። በያለንበት በምሕረቱ በቸርነቱ እንዲጠብቀን የሚያጨንቀውን ነገር እንዲያስወግድልን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእየ ኢየሱስ ክርስቶስ ሰራይ ኃጢአት ስረይ ኃጢአትየ
ዋዲያተ ሁሉ ህዝቡከም አይሰራጥያት እግዚአብሔር ይፍታ ያርከውላችሁ ጋራ ይሁን።